የዘጠኝ ወራት የስራ አፈጻጸሙን ለአዲስ አበባ ከተማ ምክር ቤት የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ያቀረበው የአዲስ አበባ መንገዶች ባለስልጣን ባለፉት ወራት በዋናነት በጋራ መኖሪያ ቤቶች የውስጥ ለውስጥ መንገዶች ግንባታን ጨምሮ በሌሎች ፕሮጀክቶች ከእቅድ በላይ ማሳካት መቻሉን አስታውቋል። ከ131 ኪሎ ሜትር በላይ የኮንዶሚኒየም የውስጥ ለውስጥ መንገዶችን፣ ከ14 በላይ የተለያዩ ፕሮጀክቶችን ሙሉ ለሙሉ በማጠናቀቅ ለአገልግሎት ክፍት ማድረግ የተቻለበት ጊዜ ነበረ። የመንገድ መጋጠሚያዎች ላይ የሚታየውን የትራፊክ መጨናነቅ ለመፍታት ከ8 በላይ ቦታዎች ላይ የተሻጋሪ ድልድይ፣ አንደርፓስና ተነል እየሰራ እንገኛለን። እነሱም በጥሩ ሁኔታ ላይ እየተከናወኑ መሆናቸውን የታየበት አግባብ ነበረ። ስለዚህ በአጠቃላይ በመጀመሪያዎቹ 9 ወራት በርካታ ችግሮች የነበሩ ቢሆኑ ግን ከ100% በላይ አፈጻጸም መመዝገብ የተቻለበት ነበረ። ባለስልጣኑ ከወሰን ማስከበር ችግሮች ጋር ተያይዞ 34 ኪሎ ሜትር የሚሆኑ መንገዶች ግንባታቸው መቋረጡን የገለጸ ሲሆን ከበጀት እጥረት ጋር ለሚያጋጥሙ ችግሮችም ቋሚ ኮሚቴው መፍትሄን እንዲያበጅለት ጠይቋል። በበጀት እጥረት ጋር በተያያዘ በዋነኛነት የቃሊቲ ቱሉ ዲምቱና የቃሊቲ ቅሊንጦ የመንገድ ስራ ፕሮጀክቶች በሚፈለገው ፍጥነት ለመገንባት ካለመቻሉ በላይ አሁን ባለው ሁኔታ ሙሉ ለሙሉ እነዚህ መንገዶች ቆመዋል። ይሄ የኢምፖርት ኤክስፖርት ኮሪደር ከመሆኑ ጋር በተያያዘ የከተማ አስተዳደር የፋይናንስ ሚኒስቴርን ተጨማሪ በጀት በብድር መልክ የጠየቀበት አግባብ ስላለ ያ ምላሽ እንዳገኘ ሙሉ ለሙሉ ወደ ግንባታ የምንገባ ይሆናል። በሌላ በኩል ከወሰን ማስከበር ጋር በተያያዘ ትልቁ ችግር ከካሳ ልዩነት ጋር በተያያዘ ወደ 34 ኪሎ ሜትር የሚሆኑ መንገዶች ሙሉ ለሙሉ ግንባታቸው ቆሟል። ስለዚህ ይህንን በተመለከተ ምክር ቤቱ አስፈላጊ የሆነ የህግ ማዕቀፍ በማውጣት ድጋፍ እንዲያደርግልን መጠየቅ እንፈልጋለን። የአዲስ አበባ መንገዶች ባለስልጣን ያቀረበውን የ9 ወራት አፈጻጸም ሪፖርት ያዳመጠው ቋሚ ኮሚቴው ጥያቄዎችን አንስቶ ምላሽ ተሰጥቶባቸዋል። ክረምትን ለመቀበል ቋፍ ላይ እንደመሆናችን መጠን ለጎርፍ ተጋላጭ የሆኑ የከተማዋን አካባቢዎች በመለየትና በክረምት የቅድመ ዝግጅት ስራ አንጻር የድረኔጅ ጽዳት፣ የተደረመሱ ድልድዮችንና ለህብረተሰቡ ስጋት የሆኑ የእንጨት መሻገሪያ ድልድዮችን ከመጠገን አንጻር የህዝብን ጥያቄ ከመመለስ አኳያ ያለው ቅድመ ዝግጅት ምን ይመስላል? አጠቃላይ የከተማ የድሬነጅ ማስተር ፕላን ስለሌላት እሱ ዘላቂ ነው የሚሆነው፣ ግን አሁን ባለን አቅም ባለን እቅድ መጠገን አለባቸውን መሰራት አለባቸውን የድሬኔጅ ስራ እየሰራን እየጠገንን የአደጋ ተጋላጭነቱ በተቻለ መጠን ለመቀነስ ስራ እየሰራን ነው ማለት ነው። የመንገድ መብራቶች ላይ በአብዛኛው ይህን በማሳያነት አነሳው እንጂ በርካታ አካባቢዎች ላይ ችግር አሉና ይህን በቀሪ ወራት የሚቻል ካልሆነ ደግሞ ቀጣይ በጀት አመት እቅዳችሁ ላይ የእቅዳቸው አንድ አካል ማድረግ ቢቻል የሚል ሀሳብ አለኝ። መንገድ መብራት ችግር ያለባቸው ቦታዎች የተባሉ አንደኛው 6 ኪሎ ፈረንሳይ ነው። 2012 ላይ ሙሉ ለሙሉ እንዲበራ አድርገን ነበር ረዥም አመት ቆሞ የነበረው። አሁንም መጥፋቱን በመስክ ምልከታ አይተናል። ስለዚህ በአጭር ጊዜ መፍትሄ እንሰጣለን። ያው ለዚህ ለስዌጅ ሲስተም ተብሎ ይቆፈራል ወይም በሌላ ምክንያት ኮብልስቶን ሲጠገን ወይ እንደ ሻኛ ጉብ ይላል በጣም ወይ ደግሞ ራሱ ድሬን እንትን የውሃ መውረጃ በሚመስል መልኩ ይሆናል። ጎድጓዳ ነው የሚሆነው። የአዲስ አበባ የስዌሬጅ ላይን ከቨሬጅ ገና 28% ስለሆነ 100% እስኪገባ ድረስ እየተቆፈረ የሚሄድ ከሆነ አሁንም የመንገዳችን ደህንነትና ቪሸስ ሰርክል ውስጥ እኛ እየሰራን እነሱ እየቆፈሩ የምንሄድበት አግባብ ይኖራል የሚል ትልቅ ስጋት አለን። እሱን አቀናጅቶ አናቦ ከመሰረተ ልማት ቅንጅት ጋር ለመሄድ እንሞክራለን። ባለስልጣን መስሪያ ቤቱ የፈጸማቸውን ጠንካራ ጎኖች እንዲያጠናክር የጠየቀው ቋሚ ኮሚቴው በመንገድ ደህንነት አጠባበቅ፣ በወሰን ማስከበርና ተያያዥ ችግሮች ላይ ያሉበትን ክፍተቶች ለይቶ ማስተካከል እንዳለበትም አሳስበዋል። ቀላል የማይባል ፕሮጀክት ባቀዳችሁት ጊዜ እንዳትጨርሱ የሚያደርጓቸው የተለያዩ ውስጣዊና ውጫዊ ችግሮች አሉ። አንዳንዱ ከራሳችሁ ከተቋሙ የሚመነጭ ነው። አንዳንዱ ደግሞ ከአቅማችሁ በላይ የሆነ ውጫዊ የሆነ ችግር ነው። በዛም ይሁን በዛ ግን ከሚያጋጥሟችሁ ውስጣዊና ችግሮችን በአግባቡ ለይታችሁ እነሱ ላይ ርብርብ በማድረግ ትኩረት በማድረግ የሚፈቱበትን መንገድ መፈለግ ያስፈልጋል። የወሰን ማስከበር አግባብ ባለው ሕግ የማስከበር ስልጣን ይሰጣችኋል አዋጅ 64 ማለት ነው። እንደ ተቋም ራሱ አንድም ፕሮጀክት
በወሰን ማስከበር ምክንያት ሊዘገይ አይገባም እርም የሚል አቋም ይዞ መነሳት ያስፈልጋል።